እንግዲ በዚህ ቀን በእሁድ የጀመርኩት አንድ ትምህርት አለ የዴሊቨራንስ ወይም የነጻ መውጣት ትምህርት ነው ክብር ለኢየሱስ ይሁን ያችን ነገር ነግራችኋለሁ አሁን ሰው ማይገባው አንድ ዑነት አለ እሱ ዑነት በደንብ ሲገባችሁ ራሳችሁን ለነጻ መውጣት ወይም ደግሞ ለመፈታት ታዘጋጃላችሁ ስንቶቻችሁ እግዚአብሔር አምላክ ያየው ነገር ካለ በህይወቴ ላይ አሁን ይነቀል ትላላችሁ ስንቶቻችሁ Can I see your hands, please? Wow. እግዚአብሔር ይባረክ. ክብር ለኢየሱስ ይሁን. መቼም ርዕስ መያዝ ለምትፈልጉ ሰዎች አርነት ብላችሁ ልትይዙ ትችላላችሁ ወይም ነጻ መውጣት ብላችሁ ልትይዙ ትችላላችሁ. በዚሁ ሐሳብ ስለማስተምር ማለት ነው ስለምናገር. ጠላታችን ዲያብሎስ የሚሰራባቸው ብዙ መንገዶች አሉ. ከነኛ መንገዶች ጥቂቶቹን እየተናገርኩ አለሁ ገና ብዙ ያልተናገርኳቸው ነገሮች አሉ። ዛሬ እንደዚህ ነው የሚሆነው አለ። መልካም ነገር የሚናገር መስሎ እንደ እባብ ላያችሁ ላይ የተጣበቀ ነገር ዛሬ ይቆረጣል። አሜን። እዚህ ውስጥ አሁን ስንት ሰው እንደሚባርካችሁ እንደሚያደንቃችሁ እንደሚያሞግሳችሁ ሰምታችሁ ከኋላችሁ የሆነ ክፉ ነገር ሲያረግ የገጠማችሁ ሰው ያላችሁ ስንት ናችሁ እዚህ ውስጥ እዚህ ጋር አንተኮ አንተ ዘመን አንተ ከፍነ የምትለው ምናምን ይያለ ከኋላ ግን እኔ ብዙ ጊዜ ገጥሞኛል እንደዚህ አይነት ሰዎች አሉ እንደዚህ ነው የምታዩአቸው እዚህ ጋር ግን የሚሰሩ ሰዎች አሉ ጠላት የሚጠቀምባቸው ዛሬ ስለሱ ነግራችኋለሁ አሁን ብዙ ሰዎች ይሄን ቃል ከተናገርኩ በኋላ ብዙ ሰዎች አሁን ይፈታሉ በዚህ ጉዳይ ተዳራቸው የታሰረ በዚህ ጉዳይ ህይወታቸው የታሰረ ጤናቸው የታሰረ መንገዳቸው የተዘጋ ቺካቮኒ ማሳክሊ ፕራዲያማ ኦ ፓፓ እና ብዙ አይነት የጠላት አሰራር አለ ከነኚህ የጠላት አሰራር በጣም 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 እንደው ስፔሻላይዝ አርገው የሚገለጡ መናፍስቶች የሚንቀሳቀሱበት ዓለም ይሄ የሟርት መንፈስ ነው ሟርት ዳይሜንሽናል ነው በሁለት መንገድ ነው የሚሰራው አንደኛው ቀጥተኛ የሆነ ኔጌቲቭ ወይም እናንተን የሚያጠፋ የሚሰብር ነገር የሚናገሩ በጨለማ ዓለም የሚረዱ ሰዎች አሉ። አንደኛው ነው። ሁለተኛው ደግሞ እናንተን ያሞካሹ የሚሰብሯችሁ በሁለት መንገድ ነው የሚሰራው። የእግዚአብሔር መንፈስ በላያችሁ ከሌለና ዲዘርን ማታረጉ የማትለዩት ከሆነ የሚያሞግሳችሁ ሁሉ የሚባርካችሁን የሚያስላችሁ ዛሬ እንደማሞገስ ብሎ ላያችሁ ላይ የተጠመጠመ እባብ በኢየሱስ ስም ወገቡ ይወጋል። አረ አሜን አላለም አንድ ሰው? የሚያምን ሰው ጮሆ አሜን ይበል። በእንደዚህ የሚገለጥ እዚህ ጎረቤት ያስቀመጠው ጨለማ አለ፣ እዛ መስሪያ ቤት ያስቀመጠው ጨለማ አለ፣ እዚህ በየቦታው አሉ እንደዚህ ኤጀንቶች። ዛሬ እኔ እዚህ ስናገር በህይወታችሁ ዙሪያ ያሉ ኤጀንቶች መፈራረስ ይጀምራሉ። ላንተ ደግሞ discernment spirit የሚናገረውን ቃል የምትለይበት መንፈስ ላይህ ላይ ይመጣል። አሜን። ይምጣ ካላችሁ ይምጣ በሉ እስቲ አሜን በሉ። አሃ አሜን አሜን። ኢየሱስ የተባረከ ይሁን። አሜን። ይህ መንፈስ ከእግዚአብሔር ቃል ስመለከት አክቹአሊ የእባብ መንፈስ ነው። የእባብ መንፈስ ነው። የእባብ መንፈስ ብሎ ግን አማርኛው መጽሐፍ በቀጥታ ይናገራል። ሌሎች ግን በጣም ብዙ ኮሜንቴሪዎች በጣም ብዙ የመጽሐፍ ቅዱስ ማብራሪያዎችና በእንግሊዘኛ ቋንቋ የተጻፉ NIV የሚባሉ New International Version የሚባሉ New King James Version የሚባሉ ኮንኮርዳንሶች በግልጽ አስቀምጠውታል። አማርኛው አንዳንዴ ለምን እንደሚቀንስ አላውቅም፣ ግን ብዙ ማጣሪያዎች ስላለን ትክክለኛውን ነገር ወደ እናንተ እናደርሳለን። ኢየሱስ የተባረከ ይሁን። ሐዋርያት ሥራ ምዕራፍ 16 ቁጥር 16 እና 17ን ብናነበው ምናልባት ይሄን ብላችሁ ነገር በደንብ የሚትረዱት እንደሆነ አምናለሁ። ሐዋርያት ሥራ ምዕራፍ 16 ቁጥር 16 ወደ ጸሎት ስፍራም سنሄድ እስቲ ወደ ጸሎት ስፍራም سنሄድ በሉ የሟርተኝነት መንፈስ የነበረባት ለጌቶቿም እየጠነቆለች ብዙ ትርፍ ታመጣ የነበረች አንዲት ገረድ አገኘችን። እርሷም ጳውሎስና እኛን እየተከተለች የመዳንን መንገድ የሚነግሯችሁ እነኚህ ሰዎች የልዑል አምላክ ባሪያዎች ናቸው ብላ ትጮ ነበር። ኤማን ኦፍ ጋድ የተባረኩ
Mbaka yetelek aku exaber miodacho. Positive no negro. But she's a python. Raswa gun mendenich, a babnich raswa. Rusam in Sataragna Berna, inanum a jick another regachilan, a jick and mallet, a yalikan, buzuk another regach. Kazas, Paulos Gentachagarna, Zawarablo, Menfasun Carson de Tota, Bayesusum Azalo, Maniva Sopo. I mean, Milsoal is used. Allo, Baziam Sat, what up? And so Jochunian Sasti, what abalus? Baziam Sat, Manalila, what up? Okay. In Numat Af. ይሄን ኑ ቃል አንድ ሁለት ሶስቱን ያገኘውትን እኔ ነግራችኋለሁ ለምሳሌ CLNT የሚባል የመጽሐፍ ቅዱስ ትርጉም spirits by which she predict ይላል fortune ነገ እንደዚህ ይሆናል ብላ የምትነግራችሁ መንፈስ ያለባት ይላል fortune teller የሚባል መንፈስ ማለት ነው እጅሚያዩ ታቃላችሁ አይቶም ያቃለ ሲጅና አምጣ ብለው በጥንቆላ መንፈስ አንተ ነገ እንዲነው የሚሉ ፎርቹን ቴለር እንደዛናት ይላል ሴትየዋ ግን የምትናገረው ምንድነው የሉል የእግዚአብሔር ልጆች እናንተ ቅዱሳኖች ምናምን ነው የምትለው አንደኛው ደግሞ የናይ ቢሄ ኒው ኢንተርናሽናል የሚለው ደግሞ ቨርዥን ምን ይለዋል ይሄንኑ መንፈስ ምን ይለዋል ራስዎ አሁን የነገርኳችሁን ነገን የምትናገር ትርፍ መታመጣ የምትጠነቁል ፎርቹን ቴለር እንደምትባለው ትንቢት የምትናገር የሆነ ነገር ያያይ ይችላል ከዛ ደግሞ ይሄ ኪንግ ጀምስ ቨርዥን የሚባለው ደግሞ ስፒሪት ኦፍ ዲቪዥኒሽን ወይም ደግሞ የሟርት መንፈስ ልክ አማርኛው ላይ እንዳለው ይለዋል ይሄንኑ መንፈስ አንደኛው ደግሞ መንፈስ ስፒሪት ኦፍ ፓይተን ወይም መርዛማ እባብ መንፈስ ይለዋል አራት ነገር ነገርኳችሁ አንዱ መርዛማ እባብ ይለዋል አንደኛው ነገን የምትናገር ሟርት ያለባት ይለዋል አንደኛው ደግሞ በቀጥታ ልክ እንዳማርኛው የሟርት መንፈስ ይላል ግን ሴቲቱ ምንድነች ምን የምትናገረው የሉል እግዚአብሔር ልጆች የመግዳንን መንገድ የሚያሳዩአችሁ መልካም ሰዎች ይያለች እንደ ስብከት ነው የምትጮሆ ንግግሯ መልካም ነው ግን ላይዋ ላይ ያለው መንፈስ ምንድነው ፓይተን ወይም ተናዳፊ ኡፉኝት መንፈስ ነው ይህ መንፈስ ሁሉ ጊዜ ሌሎቹን አንዳንዶች የተከተሉትን ትርፋ መጣ ይላል አንዳንዶች ደግሞ በዚህ ዓለም የሌሉትን ግን የሚያውክ መንፈስ ነው ይሄንን ሐዋርያ ሁልጊዜ ሁከት አንዳንዶቻቸው አላስተዋላችሁም እንጂ አንዳንድ ሰዎች ሲያመሰግኗችሁ እንኳን ደስ አይላችሁ እንደዚህ ገጠመው ሰው አለ ጎሽ ሲሉ ሲያመሰግነው አንተኮ ምናምን ሲሉ ማይዋጥለት ሰው እንዲህ ገጥሟችሁ ያቃል አዎ መንፈሳችሁን ተከተሉ ልክናችሁ እንደዚህ እንዲህ ከሆነ መጸለይ ያስፈልጋል ምትታወቁ ከሆነ በመስጋና ሰው ይታወቃል በመልካም ቃል ሰው ይታወቃል አንዳንድ ጉሩ በቃ እንዶ አይ በቃ መሳም ነው የሚቀሩ በቃ ግን ደስ ማይለው ሰው መንፈስ ነው ዛሬ በዚህ ተጽዕኖ ምክንያት ትዳራችሁ የተጎዳ ጤናችሁ የተጎዳ ህይወታችሁ የተጎዳ ይሄን የእባብ መንፈስ ረግመዋለሁ ዛሬ እዚህ እየተመታ እዛ አካባቢያችሁ ላይ ስራ ቦታችሁ ላይ እንነታችሁ ላይ ህይወታችሁ ላይ ማንኛውም ቦታ ያለ መንፈስ ዛሬ በጌታ በኢየሱስ ስም ሰዓት ይበላል አሜን አንተ አሁን ቤት አልሰራህ ይሄንን የምታቀው ቤቱን ቢያለ ይሄንን የምታቀው ግን ሟርት ነው እጸልያለሁ ብዙ አሉ እንደዚህ ሳያችሁ እላያችሁ ላይ ያለ በዚህ መንፈስ ተጽዕኖ ያለ ሰው አለ እዚህ ውስጥ ስትለብሱ ስትወጡ ሰው ነው የምትመስሉት ግን ውስጣችሁ የተቦረቦረ የተበላ ዛሬ በናዝሬቱ ጌታ በኢየሱስ ስም አሜን ያ የሚያምን ሰው ካለ አሜን ይበል ባካችሁ አሜን ዛሬ በጌታ በኢየሱስ ስም መንገዳችሁ ላይ የቆመ መንፈስ ዛሬ በእሳት ይበላል አሜን ጳውሎስ ውጣ አለ ወዲያውም ወጣ እንደተባለ ዛሬ በኢየሱስ ስም ከላያችሁ ላይ ይወጣል አሜን ክብር ለጌታ ይሁን አሜን የሟርት መንፈስ የእባብ መንፈስ ስሙኝ ማንኛውም ጊዜ የሚረግማችሁንም የሚመርቃችሁንም በዚህኛው አይን ብቻ ማየት በጣም አደገኛ ወይም በእናንተ ማይን በዚህ ፍጥረት ዓለም ባለ አይምሮ ብቻ ማሰብ በጣም አደገኛ ነገር ሰው የሚሰራበትን መንፈስ መለየት የሚያስችል ቅባት ዛሬ ለአንድ ሰው እናገራለሁ አሜን
በጌታ በኢየሱስ ክርስቶስ ስም ይቅባት በላያችሁ ላይ ይምጣ። በኢየሱስ ስም በላያችሁ ላይ ይምጣ። ያን ጊዜ ራሱ ጳውሎስን ብዙ ሳይከራከሩት አይቀሩ ዲምንድነው አንተ እንዴት እሷን የልዑል እግዚአብሔር ልጆች ይያለች እንዴ የመዳንን መንገድ የሚያሳያችሁ ይያል ወንጌል እየተናገረች በኢየሱስ ስም እሷን ብለው የሚቃወሙት ሳይኖሩ አይቀሩ እንዴ በኢየሱስ ስም እሷን አንዳንድ ጊዜ እግዚአብሔር መንፈስ ኮንፊርም አርጓችሁ ይሄ ነገር ልክ አይደለም ስትል እንዴ ጅንግላት የለም ወይስ ለቀሃል ወይስ እንዴ እያለች ያለችውን እስቲ አአ ግዴላችሁ ምናምን ከትንሽ ጊዜ በኋላ አሜን አሜን እጆቻችሁን አንሱ። በህይወቴ ላይ በሉ እኔ ሳልረዳው በህይወቴ ላይ የተቀመጠ ውስጥ ለውስጥ የሚሰራ መንገድ የሚዘጋ በረከት የሚበላ የሟርት መንፈስ አዝሻለሁ አሁን ከላይ ላይ በኢየሱስ ስም ይወጣል። ይሄ ሟርት መንፈስ የሚጠቀመው አፍ ነው፣ የሰው አፍ ነው፣ የሰው አንደበት፣ የሰው ምላስ ነው የሚጠቀመው። የሚጠቀመው ቃል ነው የሚጠቀመው። የሚነገሩ ቃሎች የሚነገሩ በሚነገሩበት ምላስ ውስጥ ሆኖ ነው የሚሰራው። አይደለም አጋንንታዊ ነገር ተጨምሮበት እንዲሁ ምላስ ራሱ ከባድ ነው። እውነት ሸት አንደበት እሳት ነው። የፍጥረትን ሩጫ ምን ይላል? ያቃጥላል ማለት ሮጠሽ ኦር ሮጠ ልትደርስበት ከምትችለው አቅም ውጪ ያደርጋል። አንዳንድ ሰው ትጋቱን ያቃል፣ ጥረቱን ያቃል፣ እቅዶቹን ያቃል፣ መልፋቱን ያቃል። ለመዝገን ሲል ግን እጁ ላይ አመድ ነው፣ ባዶ ነው። የሟርት መንፈስ ነው። ሟርት ከሚሰራቸው ነገሮች አንዱ ሰክሲድ እንዳታደርጉ መከልከል ነው። ስኬታማ እንዳትሆኑ መከልከል ነው። የሆነ ነገር አሁን እንዳታረጉ እንዳትጨብጡ መከልከል ነው። አደገኛ መንፈስ ነው። ጠቅላላ ሴራውም እቅዱም አጀንዳውም በምትፈልጉት ነገር ላይ ነው የሚቆመው። ለምሳሌ ትዳር ማግባት በጣም ከፈለጋችሁ እሱ ጋር ነው የሚመጣው። የተትረፈረፈ ህይወት እንዲኖራችሁ ወይም በንግድ እንዲሳለካላችሁ በጣም ከለፋችሁ እሱ ጋር ነው ያለው። ማለት እናንተ በአላማ ውስጥ ያስገባችሁት ነገር ላይ አለ የሚሰራው እሱን ነው። ምክንያቱም ሰይጣን በኔቸሩ ከተጣለበት ሰዓት ጀምሮ በመሳቃችሁ አይደለም ደስ የሚለው፣ በማልቀሳችሁ ነው። እንዴት ብዬ ነው ማስመረው ወይም ማስመራት የእሱ አጀንዳ። ይሄኛውንም ያኛውንም መንገድ ይጠቀማል። እጆቻችሁን አንሱ። መርገም የሚችል ሰው የእባብ መንፈስ ይበል። ዛሬ ጮክ ብላችሁ የእባብ መንፈስ በሉ፣ የሟርት መንፈስ በሉ፣ እኔን በሉ፣ ቤቴን በሉ፣ ልጆቼን በሉ፣ መንገዴን በሉ፣ ስራዬን በሉ፣ ልቀቅ። የሟርት መንፈስ የሟርትን ቃል ይጋልባል። ደግመዋለሁ፣ የሟርት መንፈስ የሟርትን ቃል ይጋልባል። ቃል ላይ ነው እንደ ፈረስ የሚሄደው። እና ሰዎች ህይወት ውስጥ ይገባል፣ የሰዎች ህይወት ውስጥ ይገባል። የሰዎችን አሁን ያልኳችሁ ፎከስ ያደረጉበት ቦታ ላይ ሄዶ ይተኛል። የሆነ ነገር የሆነ የምትፈልጉበት ቦታ ላይ እንደተኛ የሚሰማችሁ እጆቻችሁን አንሱ። እኔ ቃል ሳወጣ ዛሬ ይሄ ተኝቶ ተደላድሎ የተቀመጠ እባብ በናዝሬቱ ጌታ በኢየሱስ ክርስቶስ ስም አናቱ ይወጋል። አንድ ሰው ጮሆ ይወጋ ይበል። የቡዳ መንፈስም ከዚህ ጋር ኮኔክት ያደርጋል። ታውቃላችሁ፣ የቡዳ መንፈስም የሟርትን ቃል ይጋልባል። ለምሳሌ የቡዳ መንፈስ የሚገባባቸው ሰዎች በጠቅላላ የቡዳው መንፈስ ከሚልከው ሰው የሚነሱት በመውደድ ነው። አይገርም? ቀይናት ብሎ እንዴ ይመጣል። ቀይናት በራሱ ክፉ ነገር አይደለም። እወዳታለሁ፣ ደስ ትለኛለች ሳያት ብሎ ከሰውየው ላይ ወይ ከሴትየው ላይ የቡዳ መንፈስ ቀጥታ ሰውየው ጋር ይገባል። ምን እያለ ነው ግን? እወዳታለሁ፣ ደስ ትለኛለች። አንዳንድ እናቶች ወፍራም ልጆች አላቸው እና ብዙ ጊዜ በቡዳ መንፈስ ያስጠቋቸዋል። እነሱም አያውቁም።
ሜሉ ወፍራም ልጅ ነው ብሎ ፍቱን ሲገነጥል ያድራሉ። እነት ሸት ግን ረግማው ነው እንዴ ሴትየዋ? እንዲሁን ለሊት አይደር ምናም ብላው ነው እንዴ? ወደድኩት ብላል። የሟርት መንፈስ ነው። ጆቻችሁን አንሱ። ንግዳችሁንም እንደዚህ አይቱ አቤት ሲያምር ንግዷ ብሎ አጋን እንዲገባ እንዴት? የሟርት መንፈስ እንዴት እንደሚሰራ እየነገርኳችሁ ነው። አቤት ተሳካላት እኮ ቤቷ ምን አቤት እነሱ ቤት ሰላም ነው ብሎ ማታ መንፈስ ያስገባል። በጌታ በኢየሱስም አያለሁ። አሁን እዚህ እንደዚህ እንደዚህ አቤት ተብሎ የገባ መንፈስ ወገቡ ይወጋል ዛሬ። አንድ ሰው ጮሆ ውጣ ይበል ባካችሁ። የሟርት መንፈስም ይገባበት። አሁን ሰው ስለተደነቀ ብቻ ፓ ስለተባለ የተወደደ መስሎት እግሩን ዘርግቶ ይቀመጣል። አይደለም። እንደውም ማጣቀው ሰውና በማይሆን ሁኔታ ሲያሞካሽ በኢየሱስም ሰብራለሁ ማለት አለበት። እዛው በተነገረበት ሰዓት ይታዘበኛል። ያው አንድ ሰው ቢታዘበኝ ይችላል። ይታዘበ ምን አገባ? ዝም ብሎ ከመሬት ተነስቶ ኦ እንዴት ነው እንደዚህ ምናምን ብሎ እንደዚህ እንደውም ከተባለ ጀምሮ በሶስተኛው ሳምንት ቤት ውስጥ ያለው ነገር ትል በትል የሆነባት ሴት አለ። ባድናቆት የሟርት መንፈስ ነው። እየገባችሁ ነው? አንዳንድ ሰው እየገባው ነው ወይ? ዝም ብዬ ነው እየተረገው። እየገባችሁ ነው ወይ? ከተደነቃችሁ በኋላ እንዴት መጥፎ ነገር ይሆናል ብለን እንጠብቃለን? ግን ከተጨበጨበለት በኋላ የተጋቡ ሰዎች ፍርድ ቤት ለምን በቃ መኖር አንችልም? ከተጨበጨ ጎሽ አቤት ከተባሉ በኋላ ልጆቻቸው ጫትቃሚ ነውር ውስጥ የሚገቡ ረብ የሌላቸው መንፈስ ነው። በአፍ ነው የሚሄደው፣ ተረግሞ አይደለም። በመልካም ንግግር የሟርት መንፈስ ነው። ዛሬ ተነቅቶብሃል ብሎ አንድ ሰው ኦ ጃካፑረ አንተ ጠላቴ ብሎ ዛሬ ታውቆባ ዛሬ እሳት እጠራለሁ፣ የመንፈስ ቅዱስን እሳት እጠራለሁ። ሕይወቴን በሉ አትበላም፣ በኢየሱስም በሉ አቃጥልሃለሁ በሉ። ብዙ ሰዎች ኦልሬዲ እንዴት እንደሚሰራ አይግባቸው እንጂ ሁኔታውን ግን ያውቃሉ። ሁኔታውን በደንብ ያውቃሉ። ወይ ማሙሽዬ ብላ ጉንጩን ሳመችው። ከዛ በኋላ ዋው አደገልሽ ምናምን ተብሎ ልጁ ለሊት ድርቅ ወጋውት ዛሬ። አንዳንድ ሰው አልገባውም ምለው ነገር ወጋውት ዛሬ። ይህንን መንፈስ እያየሁት ነው። አጭር ቀሚስ ለብሳ ሰርግ ላይ ያገኘቻት፣ ወይኔ ሁሌ እንደዚህ ብታረጊ እግርሽ ሲያምር። በንጋታ ውስጥ ይህንን የሚያካክል ውሃ የቋጠር ነገር ፍንድትድት ወጋውት በጌታ በኢየሱስ ስም። በአይን የሚመጣ በአፍ የሚነገር የሟርት መንፈስ በኢየሱስ ስም ዛሬ ከላያችሁ ላይ የተሰበረ ይሁን። አንድ ሰው ጮሆ ይሰበር ይበል። በጣም ብለሽ ይልል ስትይ ሰምቶ ገብቶ ከቤት ከዛው አካባቢ ምን መጣልኝ እንትን መጣልኝ ዲቪ ደረሰኝ። የት አሜሪካ? ዋው የሚገርም ነው። ዲቪ ደረሳት ብለው ስትሄጂ ሪጀክት ምን ነው ያን ሰዓት ነው እየሮጠ መጥቶ ወጋውት። የሰው ዴስቲኒ የሰው ፍጻሜ ላይ የሚሰለፍ አሜን አላለም አንድ ሰው? አዎ። እያደነቀ የገባ መንፈስ፣ እያደነቀ ትዳር ያፈረሰ፣ እያደናነቀ በር የዘጋ፣ እያደናነቀ መንገድ የዘጋ፣ እያደናነቀ ጤናችሁን ያበላሸ፣ ቤታችሁን የረበሸ ዛሬ ረገምኩት በኢየሱስም ይመታ። እጆቻችሁን አንሱ። ቀኝ እጆቻችሁን በኢየሱስም በእነኚህ እጆች ላይ እሳት ተናግሬ ያለሁ። አይናችሁ ላይ አድርጎ ሁለት አይናችሁ ላይ አባት ሆይ በሎ። አይኖቼን ክፈት። ይህንን መንፈስ በሎ እሰብረው ዘንድ አይኖቼን በሎ ክፈት።
Yes, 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 yes. Amen, amen. Amen. Esti ahun egziaber yetenagerew qal yegebaw so ezi ust. Yegebaw so. Yegebaw so. Ah. Yemen menfes no. Yemenfes yemen menfes no. አው ያኛውን ክፍል ታቆጣላችሁ ብዙ ጊዜ አይሳካላት አይሁንላት ብሎ የረገመ የሆነ ቃል የተናገረበት ብቻ ነው ሟርት የሚመስለው ሰው ያኛው ደግሞ ያጨበጭባል አሃ ሁለቱ ሟርት ነው ዛሬ አንድ ሰው የሆነ የተለየ ቅባት ተሸክሞ መውጣት አለበት አሜን ሚል ሰው አሜን ይበል የተለየ ቅባት አሜን እንደውም ከዛሬ ጀምሮ ጎረቤታ አካባቢ መንገዳ አካባቢ ስራ ቦታ አካባቢ በመጥተድ በመጥቶጣበት ቦታ እንደዚህ አይነት መንፈስ የሚሰራባቸው ሰው በጆቻቸው ይፈወሳሉ አሜን በጆቻቸው ነጻ ይወጣሉ አሜን በኢየሱስ ስም ነጻ ታወጣላችሁ አሜን አንድ ሰው ጮሆ አሜን ይበል አሜን ፖዚቲቭ ስፒከር ፖዚቲቭ ነገር የሚናገሩ ነገር ግን ሟርት የሚለቁ ይሄ ሟርት አፍሪካ ላይ በጣም ነው የሚሰራው ተያይዘን እንድናልቅ ስለሚፈልግ በጣም ነው የሚሰራው ሆነልሽ ሲባል ግር ብሎ የሚመጡ ሆነላት ሲባል ግር ብሎ የሚመጡ ሆነልኝ ብለሽ ምስጋና ፕሮግራም ጠርተሽ እንደሆነልኝ ዩዩ ብለሽ አስደንቀሽ ምን ብለሽ ፍርስርስ ወጋው ዛሬ አንዳንድ ሰው ጉዳዩ ስላልገባው ማያምንም ቢሆን ምን ማረግ ጀምሯል መሰለኝ መልካም ነገር ሲሆንለት ለሰው አትናገር ዛሬ ብዙዎቹ ጻጥ ብለው ዲቪደርሷቸው ኤምባሲ ጨርሰው ሄደው እዛ የሚደውሉ የገጠማቸው ሰዎች ምን ያርጉ ከተናገሩ እያጨበጨቡ ወይም ክፉ ነገር እየተናገሩ ሊያስቀሯቸው ነው ስለዚህ አይናገሩ ብዙ ሰዎች በሚስጥር ነው አንዳንዱ ገብቶታል ማብራሪያው ነው እንጂ የጠፋው እናንተ ገብቷችኋል እንደዚህ ባትደበቁም ይሄ ሟርት ግን ከዛሬ ጀምሮ አሜን አሜን አላለ ማንድ ሰው አሜን ከዛሬ ጀምሮ በሉ ከዛሬ በኔ ላይ አይሰራ እንደውም ዛሬ ማናቪሻ ኮፒ ፋዲያ ማሳፋ ይላችሁ እዛ ጨለማ ዓለም ላይ ያለው ነገር እኛ እምነት ካለንና በእግዚአብሔር መንፈስ ዓለም ውስጥ ያለው ሪቪሌሽን ወይ መገለጥ ከገባን ከነዛ ይልቅ በእኛም ይሰራ ክብር አለ አሜን አሜን ትላላችሁ አሜን እሺ አይኔ ላይ በሉ አሜን ይሰራል በሉ ይሰራል አፌ ላይ በሉ አሜን ይሰራል በሉ ይሰራል ክብር ለኢየሱስ ይሁን አሜን በቃ ይሄ ሟርተኝነት መንፈስ ያለበት ሰው አጨብጭቦም ይሁን ረግሞም ይሁን እንዳይሰራ አይንህ ውስጥ ባለው በእግዚአብሔር እሳት አፉ ይዘጋል ከዛሬ ጀምሮ እብ ብሎ በቃ አወጣተ አ እጆቻችሁን አንሱ አረ አሜን የሚል ሰው ማን ነው እዚህ ውስጥ አረ ይሆናል የሚል ሰው ማን ነው እዚህ ውስጥ አረ ይደረጋል የሚል ሰው ማን ነው እዚህ ውስጥ ያላችሁ ኃይሊ የእግዚአብሔር ነገር በኃይላችሁ በላያችሁ ላይ መምጣት ሲጀምር ይሄ አጋንንት የሚያስተላልፈው የሟርት መንፈስም ይሁን ምንም ይሁን እናንተ በመታዩበት ቦታ ላይ እንደ መብረቅ ተመቶ ይወድቃል አሜን አላለ ትዚላችኋል ጴጥሮስ ወደኔ ተመልከታል አንዳች እንደሚቀበል ትኩር ብሎ ሲያየው ሽባነቱ ከላዩ ላይ በቃ ተናግራለም እንደዚህ አይተ እንደ ቡዳ ሰው የሚያስር ሳይሆን እንደዚህ አይተ የታሽሰረውን ትፈታል አንተ አንተ ላይ ግን አይሰራም ጮህና አሜን አንድ ሰው እንደዚህ ይሁን የሚል ሰው ጮህ አሜን ይሁን ይበል አሜን ዛሬ ትፈታላችሁ አሜን ዛሬ ታሪካችሁ ይቀየራል አሜን ዛሬ የሟርት መንፈስ መልካምም መጥፎም ነገር ተናግሮ ህይወታችሁን ባዶ ነቀዝ የበላ ያደረገው ዛሬ ይባረራል አሜን ዛሬ ይመታል አሜን ዛሬ ይቃጠላል አልኳችሁ አሜን ይቃጠል ካላችሁ ጮሁና ይቃጠል በሉ አሜን
ልክ የመንፈስ መመታቱን መታቆት የተዘረፈ ነገር ይመለሳል። አሁን ጤና ቢሆን ይመለሳል። ክብር ቢሆን ይመለሳል። ትዳር ቢሆን ይመለሳል። ስራ ቢሆን ይመለሳል። ገንዘብ ቢሆን ይመለሳል። የጠፋ ነገራችሁ ይመለሳል። አንድ ሰው ጮሆ ይመለሳል ይበል ባካችሁ። ኦ ይመለሳል፣ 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 ይመለሳል። ኢየሱስ ክርስቶስ ጌታ ነው። አሜን። እኔና እግዚአብሔር ሴት ወንድሜ ጋር ለመጠየቅ ሄድንና እንደምናችሁ ደህና ናችሁ ብለን ስንገባ መንፈሱ ገና ስትገ እንደዚህ ማለት አሁን ያላችሁ የእግዚአብሔር እሳት በላያችሁ ላይ ካለ ቸርች ብቻ አይደለም መንፈስ የሚጮህ። አሁን እዚህ ብቻ የሚጮህ አርገው ነው የሚያስቡት አይደለም። ሲጆቻችሁ ናችሁ እንዴ? ማጂ ባጃጅ ውስጥ ስገባ በሉ፣ ታክሲ ውስጥ ስገባ በሉ፣ ትራንስፖርት ላይ ሲሄድ በሉ፣ ስራ ቦታ ላይ ሆኜ በሉ፣ ንግድ ቦታ ላይ ሆኜ በሉ፣ ከዛሬ ጀምሮ በላዬ ላይ የሚሰራ እሳት አለ፣ እሳት አለ። ተቀበሉ በጌታ በኢየሱስ ስም። ባጃጆስ ቁጭ ብላ አጠገብ አቁመው፣ ምን ሆነሻል? አቁመው ብያለሁ። አቁመው አውርደኝ። ከመነድ የሚል ሰው ይመጣል። አሁን ምንም አለ አንተ ሰው፣ አንቺ ዝም ብለሽ እንደዚህ ቁጭ ብለሽ ዝም ብለሽ አንቺ ዝም ብለሽ ቁጭ ብለሽ ቁጭ ብለ ጂቫኖ ክሪቫ የሳቲያ ፖራ ባዲያማ ኤቅባት በኢየሱስ ስም። አሜን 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 አሜን። በናዝሬቱ ጌታ በኢየሱስ ስም ይሄ ቅባት በላይ ላይ ይስራ የሚል ሰው፣ ይሄ ቅባት በላይ ላይ ይሁን የሚል ሰው፣ ይሄ ቅባት በላይ ላይ ያግኘኝ የሚል ሰው፣ አረ አሜን። ይሆናል፣ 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 ይሆናል። እንደ ሌላ ሰው፣ እንደ ሌላ ሰው የሚያደርግ የእግዚአብሔር ቅባት፣ የእግዚአብሔር ቅባት፣ የእግዚአብሔር ቅባት፣ የእግዚአብሔር ቅባት፣ የእግዚአብሔር ቅባት። ጂሰስ ቴክራፓ ካቮዲያ ማሳ ፓፓ የእግዚአብሔር ቅባት። እስኪ አንድ ሰው እንደ ሌላ ሰው በሉ፣ የሚያደርግ በሉ። የእግዚአብሔር ቅባት በላይ ላይ ይወድቃል። ተቀበል። ቴካቫዲያ ቦሶ ፖፖዲያ ጂሰስ ከባድ ቅባት አልፏል። በላዩ ላይ ቅባት አልፏል። አንድ ሰው አሜን አላለም? ሆ ኦሆ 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 ኦሆ። ያው አጋንንት እንደዚህ አይቶ አንተ ላይ እንዴት ያስገባል? አንተ ራስህ ያለበትን ሰው ታስጮኸዋለ እንጂ። ኤይ ራማኒያ ኮቶሮቦ ዲያባሳ። መልካም ቃል ክፉ ቃል ተናግሮ አንተን ከመንገድ አይነቅልህም፣ ከጎረቤት ከአካባቢ አያወጣህም። አንተ ላይ ያለው እሳት ግን ያባራል። የሚያምን አለ ወይ? አይ ይሁን የሚል ሰው እዚህ ውስጥ አለ? እዚህ ውስጥ ቅባት በሉ እስቲ። ወራማ ማሳት ያኮቫ ሻፖራ ዲያማ የእግዚአብሔር እሳት፣ የእግዚአብሔር ቅባት፣ የእግዚአብሔር ክብር፣ የእግዚአብሔር ኃይል። አዎ ዛሬ መቀባት አለባችሁ። አሜን። የሟርት ኃይል ይመታል። የሟርት ጉልበት ይቃጠላል። በእናንተ ላይ የተነገረ አንድ ሰው አሜን። አዎ ይመታ በሉ ጩሁን። የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ። እንዲሁም የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎች እንዲደርሱ የደውል ምልክቱን ይጫኑ።